አንዳንድ ሰዎች ሚኒሊክ ከሴት ጋር ፍቅር ማቋስ መስለው ያወሩባቸዋል ግን እውነት አይደለም ይላል ጳውሎስ ኞኞ አጼ ሚኒሊክ በተሰኘ መጽሐፉ። ውብና ዘንፋል ላይ ሆኑት በእድሜ እንደናታቸው የሚቆጠሩት የስምንት ልጆች እናት የነበሩት ወይዘሮ ባፈና የሚኒሊክን ልብ በፍቅር የነደፉ ሴት ነበሩ። የመራ ቤት የባለ አባት የነበሩት ወይዘሮ ባፈና ከሚኒሊክ ጋር የተገናኙት ሚኒሊክ ከመቅደላ አምልጠው ሸዋ እንደገቡ ማለትም በ1858 ዓ ም ነው። ሚኒሊክ በመምጣታቸውም ወይዘሮ ባፈና ሚኒሊክን አግብተው ከሚኒሊክ ጋር ለመንገስ ፈለጉ። ሚኒሊክ ግን እናታቸው ከሚሆኑ ሴት ጋር ለመንገስ ስላልፈለጉ ነገሩን ችላ ብለው በወዳጅነት ብቻ ቆዩ። ኢጣሊያዊ አባ ማሲያ ከሚኒሊክ ጎን ነበሩና በ1861 ዓ ም አንድ ቀን ወይዘሮ ባፈና አባ ማሲያን ጠርተዋቸው ሚኒሊክ በእርሶ ላይ ትልቅ እምነት እንዳላቸው አውቃለሁ፣ ይወድዎታል፣ ያከብሮታል። ታዲያ ለምን በሕግ እንዲያገቡኝ አይመክሯቸውም? ቢያገቡኝ ደግሞ ልጅ ወልድላቸው ነበር ማለታቸውን ጽፈዋል። ማሳያ ግን ሚኒሊክ ወጣት ሴት አግብተው ልጅ ለመውለድ እንደሚያስቡ ያውቃሉና እሺ እያሉ ሳይናገሩ ኖሩ። ሚኒሊክ ከባፈና ጋር በወዳጅነት 17 ዓመት ሲቆዩ ባፈና የሚኒሊክን መንግሥት ለመገልበጥ እስከ መነሳት ደረሱ። ሚኒሊክ ግን ይወዷቸው ስለነበረ ሁሉንም በይቅርታ ያልፏቸዋል። ሚኒሊክ ጣይቱን ካገቡም በኋላ ባፈና ዘንድ መመላለሳቸውን አልተዉም ነበር። በኋላ ግን ብዙ ተራኪዎች እንደ ጻፉት ሚኒሊክ ከመኳንቶቻቸው አንዱን ጠርተው ባፈናን በሚስትነት አግባት ብሎ አዘዙት። እሱም ንጉሥ የደረሰባትን ሴት የእርሶን የጌታዬን ቅምጥ እንዴት አድርጌ ያገባለሁ ቢላቸው፣ እንደሱ አይደለም፣ አንተ ከእኔ ብትሰርቅብኝ ኑሮ ወዳት ነው የነጠቀኝ ይባላል። አሁን ግን አግባት ብዬ ማዝህ የማትፈልጋትን ሴት ነው አሉት። ሰውየው መሬት ስሞ ሄደ። ባፈናም በ1879 ዓ ም በጥር ወር ሞተው ደብረ ሊባኖስ ገዳም ተቀበሩ። ወይዘሮ ባፈና በ1874 ዓ ም ግድም አንድ ወንድ ልጅ ከሚኒሊክ ወልደው ነበር። ልጁ ግን ሲወለድም በሽተኛ ብጤ ስለነበረ ሳያድግ ሞተ። ከጉራጌ ሴት የሚወለድ ልጅ ኢትዮጵያን ለብዙ ዘመን ይገዛል የሚል ትንቢት ነበርና በዚያ ሳቢያ መኳንንቱ ሁሉ በጉራጌ ሴት ላይ ሽሚያ በያዘበት ጊዜ ሚኒሊክም ወይዘሮ ወለተ ስላሴን ይዘው ነበር። ወይዘሮ ወለተ ስላሴ የጉራጌ ባላባት የቶሮ ልጅ ናቸው። ወይዘሮ ወለተ ስላሴ ለዳግማዊ ሚኒሊክ ሁለት ልጆች ወልደውላቸዋል። ያኔ ወይዘሮ ባፈና በሕይወት ነበሩና ሚኒሊክ በወይዘሮ ወለተ ስላሴ ፍቅር መያዛቸውን እንዳወቁ ራሴ ዞሯል አበድኩ ብለው ለጥቂት ጊዜ ታመው ቆዩ። ከነኚህ ሁሉ በፊት ሚኒሊክ መቅደላ ላይ በግዞት በነበሩበት ጊዜ አጤ ቴዎድሮስ ልጃቸውን ወይዘሮ አልጣሽን ድረውላቸው ነበር። ከሚኒሊክ ጋር አብሮ የነበረው እስረኛ ዋልድሜር ጥሩ ወጣት ነበረ። ፈጣን፣ ጨዋና ትሑት ነበረ። በዚህ ምክንያት ንጉሠ ነገሥቱ ልጃቸውን ልዕልት አልጣሽን እንዳሉለት በማለት ጽፎላቸዋል። ከመቅደላ አምልጠው በወጡ ጊዜ ሚስታቸውን ወይዘሮ አልጣሽን ከዚያው ከመቅደላ ትተዋቸው ነበር የወጡት። እንደ ኢስተርን አጻጻፍ የሚኒሊክን ማምለጥ አልጣሽ ሲሰሙ አለቀሱ። ማምለጣቸውን አልቃወምም፣ ነገር ግን እኔን ሚስታቸውን ለምን ትተውኝ ሄዱ አሉ ብሎ ጽፏል። ሚኒሊክ ከመቅደላ ሲያመልጡ አልጣሽን ትተው ይውጡ እንጂ አረሷቸውም ነበር። ሳሌም ቢኒ በያዘው ማስታወሻ ኦክቶበር 1 ቀን 1890 በሚለው ቦታ ኤልግ ሲያጫውተኝ አንዴ ትግራይ የነበርን ጊዜ ወይዘሮ አልጣሽ ከንጉሥ ሚኒሊክ ድንኳን ሲገቡ አየሁ። እንደሰማሁት በአንድ መሶብ በሉ፣ ሌሊቱንም ከዚያው አደሩ ይላል። ስለ መጨረሻው ጊዜ ሳሌም ቢኒ የቴዎድሮስ ልጅ የመሸሻ ሹሞች ሁለት ሆነው መጡ። መሸሻ አንዴ የሚኒሊክ አማች ነበረ። ሰዎቹ የመጡት የሚኒሊክ የመጀመሪያ ሚስታቸው ወይዘሮ አልጣሽ መሞታቸውን ለሚኒሊክ ለመንገር ነበር። ያቺ ምስኪን ከሚኒሊክ ያረገዘችው ሞተች። የሞተችውም በተጌቱ ትእዛዝ መርዝ ተደርጎባት ነው ይላል። አልጣሽ ቴዎድሮስ የሞቱት በ1883 ዓ ም ጥቅምት ወር ነው። ለሩ ሚኒሊክ ጠጅ የምትቀዳላቸው አንዲት ወፈር ያለች የደስደስ ያላት ሴት ነበረች። ስሟም ደስላ ነው ይላል። የካቶሊኩ ሚስዮናዊ አባ ጃሮሳቭ እንደ አውሮፓ አቆጣጠር ሐምሌ 1 ቀን 1910 በጻፉት ደብዳቤ ልጅቱ የወሎ ኦሮሞ ናት ይላሉ። ብዙውን ጊዜ የፈረንጅ ጸሐፊዎች በአገራችን ስም አጠራር ላይ ስህተት ያደርጋሉ። እንደዚያም ሁሉ ለሩ ደስታን ደስላ ብሎ እንደሆነ ወይም ደግሞ
ስሟ በርግጥ ደስላ መሆኑን ለማረጋገጥ አልተቻለም። ለሩ ከጻፈው እንመልከት። አንድ ቀን ማታ አንዲት ገረድ በጆሮዋ ነይ ቀስ ብለሽ በጨለማው ውስጥ እንሂድ ይሁዳን በሳለ ተከበረ አልጋው አብቅቶሻል አለቻት ይላል። ደስታ መቃይ መሰላ አንገት የነበራት ውብ የደስደስ ያላትና ብልሴት ስለነበረች ምኒልክ በወዳጅነት ለብዙ ወራት ወደዋት ቆዩ። ያደር ግን ሆዷ እየገፋ ይታይ ጀመር። ነገሩንም ገልጣ ለንጉሡ ለመንገር ፈራች። በቤተ መንግሥቱ ያሉ ከምኒልክ ለመውለድ የሚመኙ ሴቶች ሁሉ ቀኑባት። አርግዛለች፣ በማርገዟ ይሆናል ንጉሣችን ከእሷ የተጣበቁት እያሉም ያሟት ጀመር። እንዳትጠጋቸውም ያባሯታል። ምኒልክ ወደ ሰሜን ዘምተው በነበረ ጊዜ በሌሉበት ከቤተ መንግሥቱ እንድትወጣና ዳግመኛ እንዳትመለስ ተነግሯት ተባረረች። ደስታ እያለቀሰች በእግሯ ምኒልክ ወደ ሄዱበት ወደ ሰሜን አቅጣጫ ብቻዋን ጉዞ ጀመረች። ወሯ ገብቶ ነበርና የመውለጃ ቀኗ ሲደርስ በጉዞዋ ላይ ልጇን ወለደች። የተወለደችው ልጅም የምኒልክን መልክ ይዛ በመወለዷ ደስ አላት። ስሟንም ሸዋረጋ ብላ ሰየመቻት። ምኒልክንም ለማግኘት ተቸግራ ብዙ ዓመት ልጇን ይዛ ስትንከራተት ቆየች። በየደረሰችበት ቦታ ሁሉ እንጀራ ጋጋሪነት እየተቀጠረች ልጇን እንዳይገድሉባት ሁሉን ነገር በምስጢር ይዛ ኖረች። ልጇ ሸዋረጋ የሰባት ዓመት ልጅ ስትሆን እናቲቱ ደስታ በሕመም በ1889 ዓ.ም በነሐሴ ወር ሞተች። ከመሞቷ በፊት ግን ልጇን ጠርታ በምስጢር ልጄ ዳነሽና እስክታድጊ ድረስ ማንም ይሰጥሽ ምግቢ ካደግሽ በኋላ ግን ይህን በአንገትሽ ላይ በቆዳ ሰፍቼ ያሰርኩልሽን ወረቀት ለምታምኛቸው ሰዎች አሳይ፣ እሱም አባትሽ ማን መሆኑን የሚነግር ወረቀት ነው ብላት ሞተች። ሸዋረጋ 10 ዓመት ሙሉ በጠባዋና በመልኳ በሁሉ ዘንድ ተወዳጅ ሆና አደገች። ውብ ጥርሶቿንና ውብ ዓይኖቿን ይዛ ለአንዲት አሮጊት ግርድና ተቀጠረች። አሮጊቷ በበቅሎ ሲሄዱ ተከታይ በመሆን ሲወርዱም በመደገፍ ታገለግል ጀመር። ወታደሮች ወደ ጦርነት በሚሄዱበት ጊዜ ግን የተቀጠረችበትን ቤት እየተወች ከወታደሮች ጋር አብራ መዝመትን ትወድ ነበር። በጉዞም ላይ ሰራዊቱ በሙሉ በአመሏና በሳቅታነቷ ይወዳታል። ለአቅሜዋን ስትደርስም አንድ ወታደር አግብቷት ይዟት ወደ ሐረርጌ ሄደ። አንድ ቀን ከባሏ ጋር ሲጨዋወቱ ባልየው አንገትሽ ላይ ያለው ድግምት ምንድን ነው ብሎ ጠየቃት። እሷም የእናቷን ምስጢርና አደራ ለመጠበቅ አልናገርም ብላ እምቢ አለች። ባልየው መስተፋቅር የያዘች መስሎት ጉዳዩን ለንስሐ አባታቸው ነግሮ እንዲጠይቁለት አደረገ። ንስሐ አባትየውም ያንን ክታብ ፈተው ቢያዩት ጉዳዩ ሌላ ስለሆነባቸው ደነገጡ። ባልየውንም ኑሮን ለማሳደግ ከፈለግ ይችን ልጅ ወደ ንጉሡ ውሰዳት፣ የእሳቸው ነች አሉ። ሸዋረጋ ከባሏ ጋር አዲስ አበባ መጣች። ጉዳዩም ከእቴጌ ጣይቱ ዘንድ ደረሰ። ጣይቱም እንዳዩዋት ልጅቱ ምኒልክን በመምሰሏና ጥርስና ከናፍሯ ደግሞ እናቷን በመምሰሉ የዚያች የተባረረች ገረድ ልጅ መሆኗን ወዲያው አወቁ። እንድትታጠብና ጥሩ ጥሩ ልብስም እንድትለብስ አደረጓት። አንድ ቀን ጣይቱና ምኒልክ ሲጨዋወቱ ጣይቱ ያስታውሳሉ ወይ ድሮ ወደ ሰሜን በዘመቱ ጊዜ ያችን የወደዷትን ገረድ ተወደደው ሲመለሱ እንዳጧት ያስታውሳሉ ብለው ምኒልክን ጠየቋቸው። ምኒልክም አስታውሳለሁ እንጂ ለምን ሄደች ብለው ጣይቱን ጠየቁ። ጣይቱም ታሪኩን ዘርዝረው ነገሯቸውና ሴት ልጅ በወለደች በሰባት ዓመቷ ሞተች አሏቸው። ምኒልክ አዘኑ። ጣይቱንም ልጅቷን እንዲፈልጉ ነገሯቸው። ይህኔ ጣይቱ ተነስተው ወጡ። ጥቂት ቆይተውም በብዙ ወጣት ሴቶች ታጅበው ተመልሰው ገቡ። ይህን ያዩት ምኒልክ ተቆጥተው ጣይቱ የነገርኩሽን ነገር ለምን እሺ አትይኝም? ፈልጊ ያልኩሽን ፈልጊ አሏቸው። ጣይቱም ፈልጌ የማገኘውልዎት እኮ ብለው መለሱ። ምኒልክ ጣይቱን ተከትሎ የገቡትን ወጣት ሴቶች ያው ጀመር። ሴቶቹ ሁሉ ተመሳሳይ ልብስ ለብሰዋል። ሁሉም በተርታ ቆመዋል። ምኒልክም ተነስተው እየተጠጉ ሲመለከቱ ያቺን ሸዋረጋን ከሰልፉ መሃል ስበው አውጥተው ትኩር ብለው አዩዋትና ፈገግታዋ ሁሉ እንደ እናቷ ነው ብለው አዘኑ። ልጅ በማግኘታቸውም ተደሰቱ። እዚህ ተቀመጪ፣ ለአንድ መኳንንት እድርሻለሁ አሏት። በ1876 ዓ.ም ሸዋረጋ ለወዳጁ አሊ ተዳሩ። ወዳጁ አሊም አልፈልግም ብለው ሸዋረጋን ሲፈቱ እቴጌ ጣይቱ ተናደዱ። ምኒልክ ግን አልተናደዱም። በኋላም ወይዘሮ ሸዋረጋ ለወሎ ራስ ሚካኤል ተድረው
በ1888 ዓ.ም ጥር 25 ቀን በወሬመኑ ተንታ ውስጥ ልጅ ያሱን ወለዱ። ሚኒሊክ ወይዘሮ ጣይቱን ሲያገቡ እድሜያቸው 30 ዓመት ነበር። ለጣይቱ አምስተኛ ባላቸው ናቸው። እቴጌ ጣይቱ ማን በመሆናቸው ከሚኒሊክ ልጅ አልወለዱ። አንድ ቀን ሚኒሊክ የልጅ ነገር አንስተው ከጣይቱ ጋር ሲጫወቱ እግዚአብሔር ለምን ልጅ አልሰጠንም ጣይቱ ብለው ይሏቸው ጣይቱ ሲመልሱ ለምን በዚያ አዝናሉ? ሁልጊዜ ምናስብላቸው 14 ሚሊዮን ልጆች አሉና አይደለም አሏቸው። የዚያን ጊዜ ኢትዮጵያ ህዝብ ዛት 14 ሚሊዮን ነበር። ሚኒሊክ ከወይዘሮ አብቹ ወይዘሮ ዘውዲቱን ወልደዋል።